ሰበበው ራሱ አንተ ግን በሰው እንጀራ ለምን ተገባለህ ይላል። ቆይ አሁን ልጅህን እጄ መጥቼ ቤት ተጠይቀዋለሁ። አዎ አዎ ዲሲ ዳውንታውን ውስጥ ነው ያለው። ካንተ ቤት ባሻገር ዋይት ሃውስ ሁሉ ይታያል። አዎ እዛ ያሳደከው ልጅህን አሁን የኢትዮጵያ የድሮ በአሜሪካን መዝሙር ነው የሚያድገው? በአሜሪካን ጨዋታ ወይስ አንተ እንዲያው በላንተ አስብሎዋል? ዋው የባሪያ ዋው የባሪያ አረና በርያ አረና በርያ ዋው ዲሲ ላይ አዎ ዲሲ በርያ በርያ እያሉ ተሳርያ በሉ እንኳን ይታረሱ አልተመዳል አላ ሀርያ በሌ አላ ታመኝ አረ እንዶ በርያ ተብለው ልጁን አሜሪካ ተወልዶ ልጁን ዋው የበሬ ታመኝ ተው እንጂ አረ ታመኝ ተው ዋው የበሬ አረ በሬ በሬ አይወልም እና ምን ልበለው አልኩት ዋስ ጎኖ አረ እንዳጨርስ ዋስ ጎኖ አረ አይሆንም የሚገርማችሁ አንድ ቤት ውስጥ ከልጆቹ ጋር ተዘግቶበት ነው የሚውለው እና በምን ተገባባችሁ እኔ በፊትም እጄን እጠቀማለሁ ለማስረዳት እጄን እጠቀማለሁ እና ያረዳ ፍሪጅ ትከፍታለህ enough garbage not ከተበላ በኋላ not garbage ቀላል ትልቁ መሐሎን ይባላል ሁለተኛዋ ግሬስ ሶስተኛዋ ሌላ ንጹህ ነጻነት የሁለቱ ስም ግን ይወጭ ነው ይመስለው ውጭ እኮ ነው ያሉት እኔ አንተ እንግዳ ዘር ቴሌቪዥን ድራማ እንደሰራን ታስታውሳለህ? እኔ ታቀፌ መሆን አለበት። የኔ አባት ሆኖ ነው አይገርማችሁ? አባት? አይ ትቀልድ ነው ግን ትዝ ይለኛል አባት ለምን አባት ነው መሰልኩህ ሰፊ ኮት አድርገህ ተውሰነው መሰለኝ ሰውነት የለም በዛ ምክንያት ነው መሰለኝ ድራማችን ሳይተላለፍ ቀረ ግን እኔ አንተ እንግዳዘ ይሆናል አሁን ምሽቴ አዲስ አበባ ልጅ ነው ምሽቴ ተወልደ ያደገችው ጭራ ጎፋ እንዴት ተዋወቃችሁ በቃ ናይት ክለብ ኔስ ዘፍን እሷ ሲቲንግ አለች ፍለፍት ተወዛዋዥ ናት የራስ ቲያትር ኃይለኛ ተወዛዋዥ ናት እሺ አዛ ወድድኳት ቀልብ ያረፈባት ስትወዛወዝ አዎ እሱ አላ ንግግር ግን ከየት እንታ የአዲስ አበባ ልጅ ፈርቼ እኔ እያልኩ ዝም ብዬ አስረዚህ ነው ምለው በቃ አስበ እና አስብ ነፃ ሆነ ለማውጋት ገጠረኛው ሊመጣ ነው ስለዚህ ያን ደግሞ ሰማብኛለች ያለ መከራቶ እያልክ ነው በቃ እና በኋላ ስንት ቀን በኋላ ግን መግዲ ገጠረኛ እንደው ተወጃለሽ ነው ያልኩት እንጂ በጣም እንጂ ነው ማረግ እንጂ ያልኩት ገብታል ያ ጊዜም ትንሽ ሶስት ወር ድረስ ችግር ገጥሞኝ ነበር ብዙ ጫማ ሁሉ ገዛለሁ ለእሷ በቃ ቀይ ጫማ እሷን ለማግኘት ለሰላም ሁሉ ገዛላት ነበር ተወዛዋዥ ጓደኛለቻት ለሁለታችሁ ጫማ ይበላ ግርግር ጫማውን ትገዛል ጫማ ጫማ መግዣው ነው የሚሰጠው መግዣው ነው ጥይቱ ነው የሚሰጠው እኔ ጫማው ገዝቼ መርካቶ ስለምወዳት ግን እናት ግን ኋላ ላይ ግን በእጅ አረኳት ያንተ ወንድ እኔ ነኝ እኮ እንጆ ያረገች የመጀመሪያው እንደውም እኔ ነኝ እኮ ባራቶ ደሞ እዚህ ስሬት ላይ ስታንት ሆኜ ነበር ስታንት ነበርኩ ሞራል ስቶኝ በእናታች ስታንት አባትየውን የጋሽ ንቁስላሴን ይዟቸው መሄደው ሲን አለ አይደለ ኬሷ ውስጥ ከቶ እሳቸው እኔ አልሄድም አሉ ይቆረቁረኛል አሉ እና እኔን ኬሻ ውስጥ ጠቀልለኝ እና ይርነቃቸው የጎተተ ይዞኝ የደጋጋ ማለት ነው ከዛ እነሱ ምሳሌ በለው ሄዱ ተጠቅልዬ እዛ ውስጥ ተጠቅልዬ እነሱ ምሳሌ በለው ሄዱ ረዥም ሰዓት ቆይቶ መጡ በቃ አርቡኝ አለ ለዛውም ሜኪንጉ ስለሚቆይ ነው እንጂ አለ ከዛ ተፈታው ኬሻውኝ የሰራው ሰው እኔ ፍሬሽማን ላይ ያው ውሃ ተጣለው ባክስቴጅ ብዙ ጊዜ ውሃ ተጣለው እንደገየ ገባ ብዙ ጊዜ ውሃ ባለችኝ ሰዓት ገብቼ ድንግላፍት እና ቡታ ጋዛለች ፍሬሽማን ላይ የእውነት ነው የምንጠቀምባት ቡታ ጋዛ አዎ እና ለቡታ ጋዙ ለካ ጋዝ ጨምረው እንደዛ የሚሆን ተቀምጧል ማለት ነው ተቀምጧል አዎ እኔ ዲያሎጌን ገባው እና ወጣብዬ ተዋ ሳረገው ቀለለኝ ውሃ የለውም ለካ ጋዝ ነው የጠጣሁት
የቡታ ጋዝ የውሃ አው ጋዙን ማለት ነው ጣጥቸው እላለሁ አሁን እነ ገሊልና ፍሬ ነበሩ ጋዝ መሆኑን አቋል እሳት ያለበት አካባቢ እንዳትሄድ እዛ ላይ ሲጋራ የሚለኩሰው ነገር ነበር እንዳትለኩስ ሲጋራውን ያሉኝ እንጂ እንዴት ጠጣ እንደ በኋላ እናወራለን አይነት ነው ከዛ በኋላ ጨርሰን እኔ ጨርሼ ለመናገር ዛ ባክስቴጅ የሚያስተባብሩትን ለመናገር በጣም ቸኩያለሁ ማለት ነው ክፍለ ሀገር ነው እኮ ከዛ ጨርሼ እንደገባው ተገናኘን እንዴት ጋዝ እዚህ ጋር ታስቀምጣላችሁ እንደጠጣው ሰማ ለሚቀጥለው ከተማ ያስቀረ ነው እኮ ነው ጋዛችን እንጠጣህ ነው እንዴ ለምንጠጣህ አይደለም መናገር አልፈለገም እንጂ ሰው ፊት ሳያቋርጥ ለአንድ ሰዓት እንግሊዘኛ አወራ እንዳጨርስ ይችላል አይ አልችልም እንግሊዘኛ ለምን መሰለ እንግሊዘኛ አሁን ቻለምል ተረም ነው አንድ እዚህ አንድ ወግል ንገርህም እንዴሽ ወገኛ ነኝ የሁኔ በላይሽ ተመርቆ ዲሲ ፍቅር የሚባለው ልጅ ተመርቆ ህዝቡ እንደዚህ ከባል በእንግሊዘኛ ተርርጓል እሱ አዎ ራስባንድ ዘፍነናልኛ ራስባንድ እንደዚህ አሉ ቁጭ ብለናል ሆዲ አብዮት የሚባል ልጅ አለ ተዋዛው ሆዲ ቀጥሎ ደግሞ ሄኖክ ነጋሽ አለ ወዲ በኩል ነው ያለው ወዲያ በኩል ምሽት ያለች ህዝቡ አለ አሁን ፍቅር ወጥቶ ተር ህዝቡ ሊስን አርጎ ያ እንትን ያለጽ ያለክሳል አሮይኒ ይልጅ ነው አው ሰው ያለክሳል ያለክሳል አው ዞር ብየሰይ እና ቢውት ምን ነው ከሚያለክሳል አራባ ደሞዝ ነው ይብታን ማለክስ ዞር ብየሰይ ምሽት ይብታን አራጋራጋራ ራፋሲል የኔም ባድ ደሞ ደርሶ አይመጣም ቶሎ አይመጣም ኋላ ቀስዬ ሄሎክ ሄሎክ ቀስለ የሁን ይልሽ ምን ይያለ ነው ታለቅሱት በእና ማይ ፋዘር ቲቺንግ ሲል ሰምቻለሁ አዎ ቲቺንግ ሰምቻለሁ ይሁን የመምህር ነበር እንዴ ያው እሱ ግን ሌላ ፈለገው አባቴ እንደ ዘፈይ ብቻ ሳይሆን እንደ መምህርም ነው እኔ ግን ማይ ፋዘር ቲቺንግ ሲል እንደ ጌታ ያን ላይ ቲቴ መምህር ነበር እንዴ ፈነት ይሁን በልቤ አላ እንወቃ ይሁን ልጅ ምን ይያለ ነው ምታለቁት ሂስትሩን በእናት ከተወለደ እስካሁን ያለው ሂስትሩን ይያወጣ ምን ይያለ ይጃባ ወራ ብራ ብራ ወንጀሳ ወንጀሳ አይሰብ ብራ ብራ ሰው ሲያተና ከተናገር ይጃባር ለምርሱ እንዲያለ ለማብራራት ይያለ ሀይልም ወራ ሳይገባን ብቻው ዝም ብሎ ማለክስ ለከሚያለክስሱም ናብዮትም ሰውን ይያዩ ያድ አሜሪካው ይስራ አርጎ ነው አብረ ይስናው ይያየ ሲለቀስ አብረ አብረ ምን እንደዋላ ስታንዳምት እኮ ለሄሎክ ያን ነገር እንዳላወገው ይልኩ አምሳድሮ አሽጉጥ እንዳላወገው የሆነ ለክስ ለስንገለኝ ያዛብረ ያን ነገር እንዳላወጋብ ይያብዞ አምሳ ተቀበላል አው አሁን እኔ እኮ ሄኖክ የለም ሲቲንግ ብሎ ይሰማል አለ አለ ሶስት ጊዜ ነው ለከሰኝ አንድ እብዱሻ ሁለት ጤነኛ ውሾች ነክሰውኛል ታቃቸዋለህ ደግሞ አበደም የግል ጣቢያ ያላችሁ ነው የምትመስሉ ይገርማል ሲብሻ እብዱ የነከሰኝ ይነቃቸው ሹመቴ ጋውኝ እኔና ይርኔ ይሄድን አጅፕ ጋ ያሰፈር ጋ እብዱሻ ወጋኝና 60 መርፌ ታዘዘልኝ ምን ላይ ተወጋው ሆዲን የሱብ ታዲ መስለኛል እና 60 መርፌ ተወጋልኝ ግን ይድነቃያቸው ምለ በጣም ወዳጅ ነው አይደለ? አዎ። ምን አለ 30ውን ቢች ቢች ቢወጋለ? ውሻው መርጦኛል እኔ። ውሻው ነው መርጦኛል አልኩት። ገና ሳላገባ በፊት አባቴ ቤት ያለች ሰራተኛ ያለችው ትዝ ስላለኝ ነው። ጨዋታ አይደለ? በጭ ሰራተኛ ነው። አዎ ሰራተኛ ነው ዛሬ። እና በ97 ዓመተ ምህረት የቲያትር ፕሮዳክሽን ከፍቼ ስንዱ የቲያትር ፕሮሞሽን አንድ ቲያትር ቲያትርና ባህል አዳራሽ አሳያለሁ። የሚገርማችሁ የሰራተኛችን ስም እርጥባን፣ የኔ ቲያትር ርዕሱ እርጥባን፣ ደራሲው ሌላ ነው። እና ሽመልስ በቀለ ነው ማስታወቂያውን ያነበበልኝ። የሰብለ ተፈራ ቲያትር ዘወትር አርብ በቲያትርና ባህል አዳራሽ ሲል ቁጭ ብላ ቦታ ቤት ቡና እያፈላች ታያለች። እርጥባን እርጥባን ቲያትሩን አደር ፎከስ ብታረገው ከሆነ ከሶስት ከአራት ቀን በኋላ ወደ ሀገሯ ደርሳ ልትመጣ ነበር። እኔ ደግሞ ማስታወቂያም እንዲታይ ስለምጓጓ ሁሉም እንዲሰሙ ቤት የኔ ማስታወቂያ ነው። መጣ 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 እቺ 30 ሰከንዷ ቆይ ሌላ ወሬ አታውሩ ከዜና ጀምሮ ቁጭ ነውና
እርጥባል ዞትር አርበ ቲያትር ነው ባላ አደረሽ ሲል አይ ቹቺዬ ቹቹን ይበስ በይበስ ይበነገራችሁ አይ ቹቺዬ ማን እንዲህ ሰው ስሙን በቴሌቪዥን የሚያስጠራለ ወደ ሀገር ይሄድ ነበር ቀረው ቀረውለች ቀረች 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 አስጠራሽን ዝነኛ አረክሽኝ እኔ ሄዳለሁ ስል ማን እንኳን በቴሌቪዥን ማን ስልክ ይደውላል በቴሌቪዥን እኮ ነው ያስጠራል በደንብ ምን አይነት ግዙፍ ጎርፍ ቢሆን ነው ወሰደ ደራሽ እኮ ነው ደራሽ ነው ደራሽ ነው ይዞኝ ሄደው ደራሽ ነው አዎ አዎ ደራሽ ነው አይ በቃ ካየኸው ፊልሙን ልጁ ከኔ ጋር የሚሮጠው የነበረው ልጅ አሌክስ ይባላልና ፕሮዲሰሩ እሱ ዳርዳሩ ላይ ነው የገባው እኔ ስሜት ውስጥ ነኝ አላየሁትም ቤት እንደገባ ዲሬክተሩ ማንዴላ አክሽን ይለኛል ሲለኝ ዘልዬ ደራሽ ውስጥ ገባው ማለት ከዛ በቃ ያገላበጠ ይዞኝ ሄደ ያገላበጠ አዎ በደንብ ይዞኝ ሄደ ለራምርስል መሬት አረክተም ያለሁት ለራምርስል መሬት አረክተም ሄ ይዞኝ ሄደ በደንብ በመረብ ነው ተያዝከው የሆነ ጻል ልጅ ነው ያወጣኝ አራታው አትንቀሳቀሳለኝና እንደዚህ ይዞኝ ኩጭ ወረወረ ይባል ና በቃ ያኔ ጻል ልጅ ነው ከረጃይ ነው ኮሜዲያኑ ጋር እና ብዙ ሰው ጎርፍ ይዞታል ምናምን አምና ትልጆች እየደውልልኛ ደሬ አልደወለም ደወልኩለትና ደሬ እንደዚህ ጎርፍ ይዞኝ ሄዶ ለምንድን ነው ብዙ ሰው እየጠየቀኝ እኮ ነው ለምንድን ነው ያልደወልክልኝ ምናምን አልኩት ወለት ነው አለኝ አየታ አካባቢ አለኝ እዚህ ወሎ ሰፈር ጋር ያለው ወይኔ አሁን ሸንቼ ስመለስ